ሰላም ጤና ይስጥልኝ እንዴት ናችሁ የሳምሰንግ ሚዲያ ተከታታዮች 4000 ወቻር አልሞላ ብሎ ተቸግራችኋል እርግጠኛ ነኝ ይሄን ቪዲዮ እስከመጨረሻው ያዩት ሁለት ስቴፖች አሉት እነሱን አንድ ባንድ ከተከታተላችሁ በቀላሉ በ10 ቀን ውስጥ ወቻራችሁ እንደሚሞላ አሳያችኋለሁ ለቻናሉ አዲስ ከሆናችሁ ሰብስክራይብ እና ላይክ በማድረግ ጀምሩ እሺ ወደ ሀሳቡ ስንገባ መጀመሪያ ላይ የሚያስፈልጉን አንድ 7 ብራውዘር ማለት እንደ ፒሲያችሁ ፍጥነትና እንደ ኢንተርኔት ስፒዳችሁ ነው የሚወሰነው እኔ ለራሴ አንድ 7 ብራውዘሮች አውርጃለሁ እነዛም ብራውዘሮች ደግሞ ያገኙት filehorse.com ሚል ዌብሳይት አለ እዚህ ከላይ እንደምታዩት ከዛ ላይ ነው የወሰድኩት ስለዚህ እሱን ካወረድን በኋላ ሌላ ነው የሚያስፈልገን ቪዲዮአችን አንድ ቦታ ላይ አንድ ፕሌሊስትን ከፍተና ቢያንስ ሰብሰብ አድርገን አንድ 7 ሰዓት ምናምን እስከሚሞላ ሰብሰብ አድርገን ለቦታ ላይ ማስቀመጥ ወይ ካኑን ደግሞ ከክሬቲቭ ኮመን ላይ ከናንተ ቻናል ጋር የሚመሳሰሉን ረዘም ያለ ቪዲዮ ልካውን እኔ ጋር እዚህ ጋር የ10 ሰዓት ቪዲዮ አለች ከቻናሌ ጋር የሚመሳሰል እሱ ነገር አውርጃለሁ እንደዛ አውርዳችሁ ለማጫወት እንዲመቸም ማለት ነው እሱ እንደዛ ታረጋለች መጀመሪያ ላይ ቪዲዮአችን በዛ መልክ ካስተካከልን በኋላ በሰባቱም ብራውዘር ላይ ገብተን ግን ሰባቱም ብራውዘር ላይ ግን በተለያየ አካውንት መግባት የሚጠበቅብን እንግዲህ ገብተን ኳሊቲውን 140 እና ስፒዱን ደግሞ ታይምስ 2 በመትለው እናደርጋለን ያው ደብል እንዲቆጥርልን ማለት ነውና ሎፕ የሚለው ደግሞ አለልክ ቢያልቅ ራሱ ደግሞ እንዲጫወት እንዲያደርገው ማለት ነው እቺ ሴቲንጓን ሁሉም ሰባቱም ታቡ ላይ ታረጋለችሁ ማለት ነው ይሄው እንደዚህ ማለት ነው አንድ ባንድ እኔ ሁሉም ላይ የገባው ነው ያረጋለው ተከታተሉኝ ሁሉም ብራውዘር ላይ ገብተን አንድ ባንድ እንደዛ ሴቲንጎችን ግድ ማስተካከል አለብን አንዲችን አጀስት ካደረግን በኋላ ቢያንስ በ24 ሰዓት አጫውቶ ሲጨርስ ያመን ፈልገው ነገር እናገኛለን ማለት ነው እሺ እንደዚህ አድርገን ከጨረስን በኋላ ወደ ሂሳቡ ስንገባውን ቪዲዮአችን የአንድ ሰዓት ርዝማኔ ቢኖርውና እሷን በ24 ሰዓት ስንመታው ስንት ይመጣል 24 ነው ቪዲዮአችን ስፒዱን ደግሞ 2 ታይምስ አድርገናል ያ ማለት ደግሞ 48 ሰዓት ይመጣል ማለት ነው 48 በአንድ ብራውዘር ላይ ነው 48 ሰዓት ያገኘ ነው እሷን በሰባት ብራውዘር ስንመታው ስንት ይመጣል 336ን በአንድ ቀን ያገኘነው እሷን በ10 ቀን እንምታውስቲ 3360 ይመጣል ወይ ደግሞ እስቲ 15 ቀን ስን ብናረጋው ሳውን 336 ሲባዛ በ15 ቀን ማለት ነው ምንም ሳትጨነቁ 5040 ገባ ማለት ነው ኢንኬዝ ደግሞ ብራውዘር ብንጨምር 10 ብራውዘር ብናረጋውስ 48 ሰዓት አጫውተናል ሲባዛ በ10 ብናረግ 480 በአንድ ቀን ማለት ነው እስቲ በ10 ቀን ደግሞ ስንመታው ስንት ይመጣል 4800 እንደዚህ አድርጋችሁ ማጫወት ትችላላችሁ ይሄው እንግዲህ የሚወሰነው የእናንተ ኢንተርኔት ስፒድ እና የኮምፒውተራችሁ አቅም ላይ ነው የሚወሰነው የተመቻችሁን ከሁለቱም መርጣችሁ ማድረግ ትችላላችሁ ማለት ነው ወደ ሁለተኛ ስቴፕ ስናልፍ አካውንታችን ላይ ገብተን ልክ መጀመሪያ ሆም የሚለው ላይ እንገባና ሂስትሪ የሚለውን ነካለን ክሊር ኦል ዋች ሃውርስ የሚል አለ እሱ እንዳለ እናጠፋለን ማለት ነው በቀጣይ ደግሞ አካውንታችን ላይ ገብተን እሷን ሳይን አውት ከዛ ኮንትሮል ኤች ከፈለጋችሁ ወይ ደግሞ በቀኝ በኩል ሄዳችሁ ሂስትሪ የሚላል የክሮማውን በክሮም የተጠቀሙ ስለሆነ የክሮምን እንዳለ ከዚህ ብራውዝ ያረኩት ወይ ደግሞ የከፈትኳቸው ዊንዶውስ ስላሉ እነሱን በዛ በኩል አጠፋለሁ ማለት ነው በግራ በኩል ክሊር ብራውዚንግ ዳታ የሚላል ከዛ ከላይ ታይም ሬንጅ የሚለውን ኦል ታይም የሚለውን አረጋዋለሁ ከዛ ክሊር ዳታ ከዛ እናጠፋውና ኤክስቴንሽን ላይም ካለ እሷንም እንደዛው ኤግዚት እንላለን ማለት ነው ከዛ እንዳፍታ
ፔጅ ሪፍሬሽ አድርገን አዲስ እንከፍታለን ከዛ በግራ በኩል 3 ነጥቧን ነክተን ኢንኮግኒቶ ዊንዶ የሚላል ከላይ www.youtube.com ከዛ ሰርቹ ላይ ቻናላችሁን ስም የኔው ሳምሶን ሚዲያ ነው እሱን ከፍታለሁ ከዛ ወደ ፔጃችሁ ከተገቡና ቀድሞ ያዘጋጁትን ቪዲዮ ተከፍታላችሁ ማለት ነው እኔ ያዘጋጀሁት ቪዲዮ ይሄኛው ነው ሴቲንግ ግን እንደ ከቀደሙ ጋር አንድ ነው ተመሳሳይ ነው ሴቲንግ ላይ ተጋባላችሁ ኳሊቲውን 144 ፕሌይባክ ስፒዱን 2 ላይ ታረጋላችሁ ሉፕ ሚሊዮን መከታተል መርሳት የለባችሁም ሰው ነው ከዛ ከላይ ሄደን ዱፕሊኬትን አንድ 10 ታብን ከፍታለን ማለት ነው ይሄ ዲፔንድ የሚሆነው የኢንተርኔት ስፒዳችሁና የፒሲ ፕሮሰሰር አቅሙ ላይ ነው የሚወሰነው የኢንተርኔት አሁን 2 ሜጋባይት ናት ለኪናት ደግሞ ከዛ በላይ ከሆነ 15ም 20 ማርክ ትችላላችሁ ያ ማለት እኔ በ10 ቀን ብዬ እየነገርኳችሁ ያለው ነገር እናንተ በ5 ቀን ልታመጡ ትችላላችሁ ማለት ነው 4000 ዋች አወሩ ከዛ 10ም ላይ የገባው ግን ሴቲንጉን የቀድሞን አስተካክላለሁ ማለት ነው አንድ ባንድ ለክ እንደዚህ የገባው ኳሊቲውን 144 እና ፕሌይባክ ስፒድ 2 ያረኩ ሎፕ ሚሊዮን ዳግሞ እንዲያጫውት ማለት ሳይቆራረጥ በዚህ መልኩ አስተካክላለሁ ማለት ነው ከዛ ወደ ሂሳባችን ስንገባው 24 ሰዓት ነው ቪዲዮአችን አንድ ሰዓት ነው እንበልና ቪዲዮአችን አሁን ለ24 ሰዓት ተጫውተናል እንበል 24 ሰዓት ሲባዛ በ2 ታይም ስላደረግን 48 ሆነች ዛጋ ቀደም ከላይ ከፈትነው ዊንዶውቹ 10 ናቸው አይደል ሲባዛ በ10 ስናደርግ 4800 መጣ ማለት ነው ሰብስክራይብ ላይክ ሼር ማድረግ እንዳትረሱ ሐሳብ ካላችሁ ደግሞ ኮሜንት ላይ ጻፉልኝ ምችለው መልሳለሁ ያን ደግሞ አብረን ጠይቃለን በጣም አመሰግናለሁ ቻው